ሰሞኑን አብይ አህመድ የትግራይን መሪዎች ጠርቷቸው ነበረ። ወልቃይትን እናስተዳድራታለን፣ ምዕራብ ትግራይን እናስተዳድራለን ብላችሁ በልባችሁ ከእንግዲህ በኋላ እንዳታስቡ። የተፈናቀሉት ህዝቦቻችሁ ይመለሳሉ። የሚፈለገውን ነገር ሁሉ እናደርግላችኋለን። መስተዳደሩ ግን በእናንተ እጅ ውስጥ አይገባም። ወልቃይት ከዛሬ ባለው ምዕራብ ትግራይ በአማራው በትግራይም ኃይሎች አትተዳደርም። የፌዴራል መንግስቱ ነው የሚያስተዳድራት። ምክንያቱም አላቸው በጣም ይገርመኛል እኮ ለአማራ ሆነ ለትግራይ አይሰጥም። በፌዴራል መንግስት ብቻ የሚተዳደር ግዛት ነው የሚሆነው አላቸው። የተፈናቀለውን ህዝባችሁን እንመልሳለን፣ የሚደረገውን ድጋፍ እናደርጋለን። ምዕራብ ትግራይን ግን ያስተዳድራለሁ ማለት ከእንግዲህ በኋላ አትችሉም። በህልማችሁም እንዳታስቡት። ለአማራ ኃይሎች ምን ብሎ ይነግራቸዋል? በህገ መንግስቱ መሰረት ወደ ትግራይ መልሳለሁ ይላቸዋል። ውሸት ነው ግን ማፋጃ ስለሆነች። ለትግራዮች መሪዎች ደግሞ ይጠራና በልባችሁም እንዳታስቡት፣ ምክንያቱም ይላቸዋል አማራውም እንዲያስተዳድረው አንፈልግም። ምክንያቱም አማራው እንዲያስተዳድረው ስንሰጠው ከኤርትራ ኃይሎች ጋር አጋር ፈጥሮ ለማዕከላዊ መንግስቱን የማዕከላዊ መንግስቱን ለመገልበጥ ተንቀሳቅሰዋል። ለትግራይ ደግሞ ብንመልስ ከሱዳን ጋር ሆኖ የማዕከላዊ መንግስትን ሊገለብጥ ይችላል። ከሱዳን ጋር ሆኖ ምን ነገር ሊያደርግ እንደሚችል አናውቅም። ስለዚህ ለአማራው ብንሰጠው ከኤርትራ ጋር ሆኖ መንግስቴ ሊገለብጥ ነው። ለእናንተ ደግሞ ምንመልስ ከሱዳን ጋር ሆናችሁ ምን እንደምታደርጉ አላውቅም። እኛ የምንገነባትን ማለት ብልጽግና ኦህዲድ የሚባለው የኦሮሞ ብልጽግና የሚያስባትን የኦሮሚያን ኢምፓየር በእግሩ እስኪቆም ድረስ እንደናንተ የፖለቲካ ኮሚኒቲ ፈጥረን የኦሮሞ ኢምፓየር ብልጽግና ይሄንን በሌላው ህዝብ እኩልነት የሚያምን በሌላው ኢትዮጵያዊ በሚደረገው ግፍ የሚያምን አብይ አህመድ እየገደለው ያለ ኦሮሞ አይደለም እያወራ ያሉት የአብይ ኦሮሞዎች አሉ። ኦህዴድ የሚባል የአብይ ብልጽግና ኦሮሞ የሚባሉ አሉት። እነሱ እነ ሽመልስ አብዲሳ እነ አብይ ሊገነቧት ያሉት ኦሮሚያ ኢምፓየር የምትባላለች። ስለዚህ ምንድን ያላቸው የኦሮሚያ ኢምፓየር በእግሩ እስኪቆም ድረስ ወልቃይትን ወይም ምዕራብ ትግራይን በአማራው ወይንም በትግራይ ውስጥ አናደርገውም። ምክንያቱም ለአማራ አስተዳደር ብለን ከሰጠነው ከኤርትራ ጋር ሆኖ መንግስታችሁ ለመገልበጥ ሲንቀሳቀስ አይተነዋል። ለእናንተ ደግሞ ብንሰጣችሁ ከሱዳን ጋር ሆናችሁ በዛ አክሰስ አግኝቷችሁ ኦፍኮርስ ግፍ ሰርቷል። በትግራይ ህዝብ ላይ ዝም እንደማይሉት ያውቃል። ፍርሃት ምን ያለበት ምን አይችልም ነው። ገና ከሱዳን ጋር ሆኖ መሳሪያ አስገብተው መንግስቴን ይገለብጣሉ በሚል እኛ ልንገለባት የምንፈልገውን የኦሮሚያ ኢምፓየር በመቶ ዓመት በስንት መከራ ታግለን ያገኘነውን ስልጣን በእግሩ ሳናቆመው የብልጽግና ኦሮሞ የፖለቲካ ኮሚኒቲ በእግሩ ሳይቆም ወልቃይትን ለአማራ ወይንም ምዕራብ ትግራይን ለአማራዎች ወይም ለትግራዮች አልሰጥም ብሎ የነገራቸው። እነሱ ግን ይህንን ወጥተው አይነግሩንም። የአማራው መሪ አሁን ሰሞኑን ያለው አረጋ የሚባለው ምንድን ያለው ፌዴራል መንግስቱ ባለው ነው የምንስማማ ብሏል። ለወልቃይት አንጋደንም። ስሙት፣ ዜና ላይ ነበር ሰሞኑ። ለምን ፌዴራል መንግስቱ አብይ አህመድ ነው የብልጽግናው አካል የሆነው አረጋ ምናምን የሚባለው ሰውየው እየተናገረው ይህንን ነው። እኛ ፌዴራል መንግስቱ ያለው እንደምናደርግ። ስለዚህ የአማራ ሰዎች አማራዎች ወይም የአማራ ህዝቦች ወይም የአማራ ኃይሎች የትግራይ ኃይሎች የትግራይ ህዝብ ንቁ። አብይ አህመድ ወልቃይት ድሮም ቢሆን የአማራው ጥያቄ አልነበረችም። አብይ አህመድ በፋኖ በሚሊሻ በልዩ ኃይል መሬታችሁን አስመልሱ ብሎ በአማራ ደም በአማራ ወጣት ደም የመንግስቱ የኦሮሚያ ኢምፓየርን መገንቢያ ወልቃይትን እጅ ውስጥ አስገብቷል። በምንም ተአምር ለአማራ ኃይሎችም ለትግራይ ኃይሎችም ሰጡ። ይሄ እውነተኛ ነገር ነው። ውሸት ከሆነ ይውጡና ይንገሩ። አብይ አህመድ ምዕራብ ትግራይን ከዚህ በኋላ ለትግራይ አይሰጥም። ምዕራብ ትግራይን ወይም ወልቃይትን ለአማራው አይሰጥም። ፌዴራል መንግስት ማለት ፌዴራል መንግስቱ ሲባል የኢትዮጵያ ፌዴራል መንግስት አይደለም። የኦህዴድ የኦሮሚያን ኢምፓየር መመስረት የሚደግፉ የኦህዴድ ፌዴራሎች የዚህ የኦሮሚያ ኢምፓየር መመስረት የሚደግፉ ብልጽግና ውስጥ ያሉ የኦሮሞያን ፍላጎት የብልጽግናን ኦሮሞ ፍላጎት
ህልውና ምንድን ነው ኤምፓየር እስኪረጋገጥ ምንድን በእግሩ እስኪቆም ድረስ እንዲቆም የሚፈልጉ እነሱ ነው የሚያስተዳድሩት ነው ያለው። እርማችሁን አውጡ። ስለዚህ ወልቃይት ወይ ሞት እያልን የምንጋደል ሰዎች አንዴ ሰከን እንበልና እንቁምና ከተኛንበት ወይም ካበድንበት ከተኛንበት እንንቃ ካበድንበት እንመለስና የአማራና የትግራይ ህዝብ እጅ ለእጅ ተያይዞ እንዲሁም በአብይ አህመድ እየተጨፈጨፈ ያለው የኦሮሞ ህዝብ ሌላውም ህዝብ እጅ ለእጅ ተያይዘን በንጹሐን ደም ዙፋኑን እያጸና ያለውን አብይ አህመድን ወደ ከምድራችን እናስወግደው። እኔ በጣም አዝናለሁ ዛሬ አማራ ክልል ላይ የሚደረገው